ውድ የኢትዮ ጃም ቤተሰብ ዛሬ የአውቶካድ ክፍል አምስትን ወይም ደግሞ ፍሎር ፕላን እንዴት እንደሚሰራ እናያለን። እንደተለመደው ሳብስክራይብ ማድረጋችሁን አትርሱ። አሁን የምንሰራው የፍሎር አይነት ግራውንድ ወይም ሲምፕል የሆነች ግራውንድ ፍሎር ነው የምንሰራው። ሶ እንደምታዩት አንድ ማስተር ቤድሩም፣ ቶይሌት፣ ኪችን፣ ዳይኒንግ ሩም እና ሊቪንግ ሩም ብቻ ያለው ትንሽዬ ፍሎር ፕላን እንሰራለን ማለት ነው። እንዴት እንደሚሰራ እንቀጥል። መጀመሪያ ወደ ሶፍትዌራችን ሬዲ ስላደረኩት ሶፍትዌራችን ጋር እንገባለን። ከዛ በፊት የሚያስፈልጉን እንደዚህ አይነት ቴምፕሌቶችን ማዘጋጀት እንችላለን ማለት ነው። እነዚህ ለበር ያዘጋጀዋቸው ናቸው። እነዚህ ለዊንዶ ያዘጋጀዋቸው ናቸው ማለት ነው። ወደ ዋናው እንግባና እዛ ላይ እንዴት እንደሰራዋቸው እናያለን ማለት ነው። መጀመሪያ ፍሎር ፕላን ከመስራታችን በፊት የሚያስፈልገን ምንድን ነው? ኮንስትራክሽን ላይን እናበራለን። ቀኝ ክሊክ እናደርጋለን፣ ወደ ላይ እንወስደውና ከእንደገና ወደ ሆሪዞንታል ሰሌክት እናደርጋለን፣ ኢንተር እንለዋለን ማለት ነው። ስለዚህ በዚህ መሰረት ይህን አግኝተናል ማለት ነው። ከዛ በመቀጠል ይሄ አክሲስ ነው ወይም የኮለመን አክሲስ ነው። እኛ ሶስት አክሲስ ይኖሩናል በሆሪዞንታሉ በኩል ማለት ነው። ሶ እንቀጥል። የመጀመሪያው አክሲስ ኦ እንላለን፣ ኦፕሴት ወይም ኢንተር። እኛ 500 ሴንቲሜትር ወደዚህ እንመጣለን ማለት ነው። ከዛ በመቀጠል ኢንተር እንላለን። አሁንም ኦ ኢንተር እንልና 350 ኢንተር እንላለን። ወደዚህ ኤ ቢ ሲ አክሲስ ማለት ነው፣ ወይም ሶስት ኮለን ወደዚህ ይኖረናል ማለት ነው። አሁን ወደ ታች እንቀጥላለን። ኦ ኢንተር 350 ኢንተር። ተመሳሳይ ከሆነ እዛው ላይ ይህንን ኮፒ ማድረግ እንችላለን። የተለያየ ከሆነ ደግሞ ቁጥሩን እናስገባለን ማለት ነው። አሁን 450 ኢንተር። ሶ ቤታችን የምታርፈው እዚህ ላይ ነው። ስለዚህ ይህን ይመስላል። አክሲሳችንን ከሰራን በኋላ ቀጣይ ወደ ኮለን ነው የምንሄደው። ኮለመን ስንሰራ ደግሞ የምናደርገው ምንድን ነው? እዚህ ጋር ሬክታንግል እንነካለን። ልክ ሰሌክት እናደርግና እኛ የምንጠቀመው 20:20 ኢንተር ስንለው 20x20 የሆነች ኮለን ይሰጠናል ማለት ነው። ስለዚህ እችን ኮለን ሰሌክት እናደርግና እዚህ ጋር መጠን ኮለን ሚል ላየር አለ፣ ላየሯ እናበራታለን። ስለዚህ የኮለን ላየር ይሄ ነው ከለሩ። ከዛ በመቀጠል ሃች ኮለመን ሃች እናደርገዋለን። እዚህ ጋር ኮለመን ሃች እናበራለን። እዚህ ጋር እንመጣለን። እዚህ ጋር ሰሌክት እናደርጋለን። እችን ነው የምንጠቀም ብዙ ጊዜ ለሃች ሰሌክት እናደርጋለን። ይህን እስኪ እዛ ሰሌክት ይሄ በቂው ነው። ስለዚህ ኮለመናችን በዚህ መልኩ እንሰራለን። ሴንተሩ እንድናገኘው ልክ በዚህ መልኩ ላይን እነክተን እንደዚህ ማድረግ እንችላለን። ሶ ይህን ሰሌክት እናደርጋለን፣ ሁለቱን ላይን ሳንነካ ማለት ነው። ከዛ ኮፒ ላይ እንመጣለን፣ ወይም ሲ ኢንተር ማለት ነው። እዚች ጋ ሴንተሩ እነካለን። እዚህ ጋ አላንቀሳቅሰን ካለ እዚህ ጋ ኦርቶን እናጥፋና ኮሎናችን እዚህ ጋር እናስቀምጥ። ቢ ሲ እዚህ ጋር አክሲስ ቱ እና ስሪ እነዚህን ኢንተር። ስለዚህ ይህን ይመስላል። ኮለናችን ከጨረስን በኋላ ወደ ወል ነው የምንሄደው። ከዛ በፊት ይህ አክሲስ ቤታችንን በሚበቃን መልኩ ልክ እንደዚህ በሬክታንግል እንዝጋውና ትሪም ለማድረግ እንዲመቸን ትሪም እናደርጋለን።
انتر ايه نسلكت النرقالن ايه الريس ايه ني مسلال كذا بمكتل ايه مارك النرقونا نزي سينتر لين سلونو سينتر لين النابرال سو يكتايو سراجن ميونو مندنو وده ولنو ولكم سراجن بفيت سيقا متن ولن لايرن مابرات اللبن سيقا اون مونو مچال اللبات ممكن يدوم ያንዳን ድሩ ምንሰራው ስቴፕ የራሱ ላየር መኖር መቻል ስላለበት ማለት ነው ከዛ ወል ላይ እንምጣ መጣለን ኢንተር ኢንተር ስናረገው መልሶ ላይ እንደሚበራለን ካረንት ላይ ያለውን እንትን ነው የሚያመጣልን አሁንም ላይንን በመንካት ኢንተር ዚጋ ላይንን እየነካችሁ ነው መስሩ አንዴ ሰርተ ሌላ ስራ ካላዘዝ ነው ኢንተር ካል ነው የነበረው ነው እንትን ሚልልን ለዛ ነው ኢንተር ኢንተር ያርኩ ለፍጥነቱ ማስቀምጠው ማለት ነው ሶ በዚህ መልኩ በዚህ መልኩ አግንተናል ማለት ነው ሶ እዚህ ጋር ፓርቲሽን ወላችንን በዚህ መልኩ የመጀመሪያውን ስቴፕ የወል ጨርሰናል ማለት ነው አሁን እዚህ ጋር እንደምታዩት ሲንግል ላይን ስለተጠቀምን ባለ 20 ስለሆነ ግግደው እዚህ ጋር እንመጣለን offset ከዛ ቁጥር 20 ኢንተርናል አለ ይሄንን ላይን በ20 ሴንቲሜትር ርቀት ላይ ደግማ አስቀምጣው እንደማለት ነው አዩ ደግማ አስቀምጥልናል በቀላሉ ግድግዳችንን አስቀምጠን ማለት ነው ይሄን ይመስላል ማለት ነው ሶ ግድግዳችንን በዚህ መልኩ ከሰራን በኋላ አሁን ወደ ዊንዶ ኤንድ ዶርስ ወይም ኦፕኒንግ እንሄዳለን ማለት ነው የመጀመሪያው ኦፕኒንግ እዚች ጋር ነው የምትቀመጠው ምናደርገው ምንድነው ከፈለግን በላይን ማምጣት እንችላለን ከፈለግን እዚህ ጋር የሚያስፈልገንን ላይን ወይም ደግሞ የዳይሜንሽን መሰረት በር ማዘጋጀት እንችላለን በር ስታዘጋጁ በቀላሉ ባለ 1 ሜትር ከሆነ 1 ሜትር ትነኩና ወደዚህ ተመሳሳይ 1 ሜትር ተነካላችሁ ከዛ ካርብ እንመጣለን አርኳን እዚች ጋር እንነካለን በዚህ መልኩ እናዘጋጃለን ማለት ነው ልክ እንደዚህ ካደረግን በኋላ እዚች ጋር በሚፈልገው ዳይሜንሽን ልክ በዚህ መልኩ መስራት እንችላለን እኔ ለፍጥነቱ ቀድሜ ስለሰራው እችን ኮፒ ፔስት ኮፒ የምትለውን ነካና እዚች ጋር እንይዛለን ኦርቶና እንድንነጥፈው እንደፈለግን እንድንንቀሳቀስ እንመጣለን እዚች ጋር select እናረጋለን so ይንካደርግን በኋላ ወደ trim እንመጣና ቀኝ ክሊክ ከዚህ ጀምረን እያጠፋን እንመጣለን ማለት ነው አይዮ እንደምታዩት በር የመጀመሪያውን በር አስቀመጥን ማለት ነው ኦኬ ቀጣይ እዚህ ጋር አንድ በር አለች ይሄ በር ባንድ ላይን መስራት እንችላለን ሰለክት ስናደርግ እንዲመቻን ግን እኛ ለሳምፕል ስለሆነ ዝም ብዬ ስለሰራሁት ነው እዚች ጋር መጣለን ኦኬ ኮፒ
ህጅጋን አስቀምጣት። ይሄ ተከፋቹ ተቃራኒ ስለሆነ በሚረርን መልሰዋለን። ህጅጋ ሚረር በመንካት በደንብ እንዲቆም ኦርቶና ብራና ኢንተር ስንለው በሯን እናገኛታለን ማለት ነው። ስለዚህ እጅን በር ሙቭ ሚሎን እንካና ሙሉን መጠቀም ስለምንፈልግ እዚችጋ አምጥተን እናስቀምጣለን። ስለዚህ እዚህ ጋር ስንመጣ ይህ ትሪም መደረግ መቻል አለበት። ውስጠኛው ላይ ሲሆን ይህም አብሮ ትሪም መደረግ መቻል አለበት። እዚችጋ እንትን ኤረር ስላለች ላስተካክላት። በዚህ መልኩ የውስጠኛው በር ላይ ሁሉም ላይ ነው ኤሬዝ ምናረግ ወይም ትሪም ምናረግ ክፍት መሆን መቻል አለበት። ሶ ይሄን ይመስላል። እዚህ ጋር ክፍት ነው ያለው። ስለዚህ ዝም ብለን እዚች ወደዚህ ሜትር ከ50 ላይ እንድናርገውና ኦፕን ነው ይሄን ይመስላል ማለት ነው። ሶ እዚች አካባቢ ቶይሌት አለች። ቶይሌት ስንሰራ የምናደርገው ምንድነው በኦፕሴት መስራት እንችላለን። ሶ ወደዚህ ሜትር ከ50 ከዚህ ወደዚህ ሜትር ከ50 ስለሆነ ኦ ኢንተር 150 እነካና ይህን ራሱን ኦፕሴት እናደርገዋለን። ኢንተር ወይም ኦ ኢንተር እንልና 20 ወይም 15 እናደርገው። 15 ኦኬ። ኦ ኢንተር 200 ሜትር ላይ ስላለ ከዛ ኢንተር እንላለን። አሁንም ኦፕሴት ኦ ወይም ኦ ኢንተር እንልና 15 እንደዚህ እናደርጋለን። አሁን እዚህ ጋር ስንመጣ ትሪም ማድረግ ላይ ይጠበቅብን ይችላል። አንድ መካኒዝም እዚህ ጋር ምን እንጠቀማለን፣ ቻምፈር ሚሎን እንካና እችንና እችን ስንነካት እዛው ላይ ይገናኛሉ። አሁንም ይሄንና ይሄን ስንነካው እዛው ላይ ይገናኛሉ። ለዚህ በዚህ መሰረት ምን ሆነ ማለት ነው፣ ተገናኘ ማለት ነው። ሶ እችን በር እንዳለች ኮፒ አድርገን እንውሰዳት። ኮፒ ልክ በዚህ መልኩ ኮፒ ያደረግን ማለት ነው። ትሪም እንነካና በዚህ መልኩ በሩን አዘጋጀን ማለት ነው። ሰዎችኛዋን በር ስለምንፈልጋት እንደለት ይህን ይመስላል። የቀጣዩ ስራችን የሚሆነው ምንድን ነው? መስኮት ነው። ሶ ከዚህ ጀምረን እስከዚህ 330 ነው። ሴንተሩን ማወቅ ከፈለግን እዚህ ጋር ስንመጣ ራሱ ኢንዲኬት ያደርግልናል። ሴንተሩን ማወቅ እንችላለን ማለት ነው። ሶ እዚህ ጋር በር አይሚን መስኮት አለ። ኮፒ እንበለው እና ሴንተሯን ይዘን ኦ እናጥፋውና ኦርቶን ስጭጋ ይህን ይመስላል። ሶ ኤል ወይም ላይን ኢንተርነል እና ከዚች በዚች ስትሬት ምን እናደርጋለን? ኦርቶናው እናብራ እንዘጋለን። አሁንም ላይን ወይም ኤል ኢንተር በዚች ስትሬት እዚህ ጋር ኢንተር። ስለዚህ የመጀመሪያ መስኮታችን ይህን ይመስላል። ዘን እዚች ጋር መስኮት አለችን። ሴንተሯን ለማወቅ ያክል አሁን ምንድነው የምናደርገው? ይሄን ኮፒ እንላለን።
መስኮት ያዘጋጀነውን አርቶ ናጥፋና ሶ ይሄን ሮቴት እንመጣለን። ሮቴት ይሄን እናካለን አርቶ እናብራና ልክ እንዲስና ቆሞ ራሱ ይቆማል ማለት ሶ ራሱን ሰሌክት እናርግና አሁን ደግሞ ሙቭ አሁን የዚህን ሴንተር እጭናት ሶ እዚህ ጋር ሴንተር ላይ መጣን ይሄንን ማለት ኤል ኢንተር ወይም ላይንን መንካት ትችላላችሁ ላይን እዚህ ጋር በመምጣት ማለት ነው ኢንተር ስለዚህ መስኮታችንን ሁለት መስኮት ሰርተናል አሁን የሚቀረን የት ነው የሽንት ቤትና የኪችኑ ሶ የሽንት ቤት ብዙ ጊዜ ከላይ ቶፕ ስለምትሆን እጭኛውን እንጠቀማለን ማለት ነው ሙቭ ማድረግ እንችላለን ኮፒ ኦኬ ሙቭ እናርግና ኦኬ የዚችን ሴንተር ማወቅ መቻል አለብን ኦኬ እዚህ ወደዚህ ስንት ነው ሜትር ከ50 እኔ መጣን እስኪ ውጭ ለውጭ ወይ ከውስጥ ወደ ውጭ እንየውና ስለዚህ 75 ላይ ማለት ነው ሰባ አምስት ላይ እዚች ጋ ማለት ነው ሴንተሯ ያለችው ስለዚህ ሞቭ አስቀመጠ እችን ላይን ማስወገድ እንችላለን ላይን እች ግድግዳ ትዘጋለች ማለት ነው ደብል ኢንተር መልሰን ስነካ እዛው ስንሰራ የነበረው ላይን ስለሆነ ላይንን ያመጣላችኋል ሶ የሚቀረን እዚህ ጋር አንድ መስኮት አለ እዚህ ጋር ባለ 1 ሜትር መስኮት ነው የምንጠቀመው ይሄን እንዳለ እንሰደውና አርቶ ስለዚህ ይሄንን ሮቴት እናደርግና ሶሪ ሙሉ ሰሌክት ስል አርቶ ይሄን ሞቭ እናካለን ራሱ ሴንተሩን ኢንዲኬት ስለሚያደርገን ሴንተሩን ይዛለን አርቶ አሁን አያስፈልገንም እናጥፈው የዚህ ሴንተር ይሄ ነው ሞቭ ሴንተር ሶ በዚህ መልኩ ኤል ኢንተር እዚች ወደዚች ኢንተር አሁን ኤል ኢንተር በዚች ስትሬት እንመጣና ሰሌክት ኢንተር ሶ ይሄን ይመስላል ማለት ነው ቤታችን አክሲስ ዳይሜንሽን እና ፈርኒቸር በቀጣይ ክፍል የሚቀርብ ይሆናል ስለተከታተላችሁኝ አመሰግናለሁ ሰብስክራይብ ሼር ማድረጋችሁን አትርሱ ቻው ቻው